ዓለማችን የፊልም ኢንዱስትሪ በአስፈሪ ፊልም ዘውግ ታላቅ ዝናን ከተረፈ ፊልም ዘውጎች መካከል በዋነኝነት ሊጠቀስ የሚችለው የቫምፓየር ፊልም ነው። ቫምፓየሮች ደመቀዝቃዞች ቆዳቸው ነጭ ሆነ አይኖቻቸው ይቀሉ የማይሞቱ ፀሐይ የማይወዱና የሚያቃጥላቸው ምግባቸውም ደም ሆነ በሌሊት ብቻ የተንቀሳቀሱ ያገኙትን ሰው አንገቱን በሰሉ ጥርሶቻቸው እየነከሱ ደም የሚያጡ መጣውም ተጠቂውን ደም በማሳጣት የሚገሉ ፍጥረታት እንደሆኑ እውቅ በሆኑት የሆሊውድ ፊልሞች ተመልክተናል። ለምሳሌ አለም ትዋላይት ሳጋ፣ ድራኩላ፣ አንዶረርልድ ዘ ቫምፓየር ዲያሪስ የመሳሰሉት ወቅ የሆሊውድ ፊልሞች በቫምፓየሩ ዙሪያ ከተሰሩት ፊልሞች በጣም ጥቂቶቹ ናቸው። ነገር ግን እነዚህ በፊልም ላይ የምናውቃቸው አስፈሪ ገጸ ባህሪያት የእውነት አሉ? ልብ ወለድ ታሪክ ናቸው ወይስ እውነተኛ ታሪኮች? እውነተኛ ከሆኑስ የመጀመሪያው ቫምፓየር ማን ነው የሚለው ጥያቄ የብዙን ጥያቄ ነው። ዛሬም በዚህ ቪዲዮዬ በቫምፓየሩ ዙሪያ ያዘጋጀሁት መርሃ ግብር ተጋበዙልኝ ዘንድ እንዲሁም ሙሉ ቪዲዮን በትዕግስት ተመልከቱ ዘንድ ጋበዝኳችሁ። በቀድሚያ ግን ሰላምታይ ባያላችሁበት ይድረሳችሁና አሁን ያላችሁት በላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስፈሪ፣ አስደሳች፣ አስተማሪ እንዲሁም ታሪካዊ ይዘት ያላቸው ብለን የመረጥናቸው ታሪኮች በቪዲዮ መልክ ወደ እናንተ የምናደርስ ይሆናል። እናንተም በየጊዜው የምንለቃቸውን የተለያዩ ቪዲዮዎች ይደርሳችሁ ዘንድ የሰብስክራይብ መልእክቱን በመንካት የደወል መልእክቷን ይጫኑ። ቪዲዮን ከወደዳችሁት ላይክ እንዲሁም የቪዲዮ በተለያዩ ሰዎች እንዲደርስ ለወዳጅ ጓደኞቻችሁ ሼር ያድርጉት። ሐሳብ አስተያየት ካላችሁ ደግሞ የኮሜንት መስጫ ሳጥን ውስጥ በመግባት ሐሳብ አስተያየታችሁን ተሰፍሩልን ይደርሰናል። ወደ ቪዲዮው። ብዙ ሰዎች የቫምፓየር ፊልሞችን ይመልከቱ እንጂ ቫምፓየር ምን እንደሆነ ራሱ በውል እንኳን የማያውቅ ሰው ሞልቷል። ቫምፓየሮች ሰይጣናዊ ባህሪ ያላቸው አፈታሪካዊ ፍጥረታት ናቸው። ነገር ግን አፈታሪክ ብቻ ተብሎ የሚታለፉ አይደሉም። በጣም ብዙ ሰዎች ቫምፓየሮች የእውነት በዚህ ምድር ላይ እንዳሉ ያምናሉ። ምናልባትም እነዚህ ፍጥረታት አውሬ ከተባለ በቅድሚያ ወደ ጭንቅላት የሚመጡት እነሱ ሳይሆኑ አይቀርም። ቫምፓየሮች ፀሐይ ድክመታቸው ነውና ቀን ቀን ጨለማ በሆነ ስፍራ ይቆዩና መሸት ሸት ሲል ለአደን ወደ ውጭ ወጥተው ያገኙትን ሰው በሰሉ ጥርሶቻቸው አንገቱን በመንከስ ደሙን መጥተው ይጠጣሉ። ቫምፓየሮች ፈጣን፣ ጠንካራ፣ ወደ ሌሊት ወፍነት ወይም ወደ ተኩላነት የመለወጥ ችሎታ ያላቸው፣ ነገር ግን ራሳቸውን በመስታወት ማየት የማይችሉ፣ ጥላም የሌላቸው፣ በተጨማሪም የፀሐይ ብርሃንና ብረት ቆዳቸውን የሚለበልባቸው እንደሆነም በተለያዩ መንገድ ስለ ቫምፓየር ካየነባቸው ቦታዎች ማስተዋል ይቻላል። ስለዚህ ከዚህ በላይ የዘረዘርናቸው አጠቃላይ የቫምፓየሮች መለያ ባህሪያት ናቸው። በእርግጥ ስለ ቫምፓየሮች ወጥ ማስረጃ የለም። አነሳሳቸው በታሪክ የመጀመሪያው ቫምፓየር ማን እንደሆነ በውል የታወቀ ነገር ባይኖርም፣ ነገር ግን ከተለያየ ቦታ በተለያየ ሰዎች የሚሰነዘሩ በርካታ ግምቶችና መላምቶች አሉ። ለምሳሌ ዓለም የግሪክና አፈታሪክ ብንመለከት በታሪክ የመጀመሪያው ቫምፓየር አምብሮጊዮ የተሰኘ ወጣት እንደሆነ ይነግረናል። አምብሮጊዮ ትውልዱ ጣሊያን ሆነ ወጣት ሲሆን በኋላ ላይም ወደ ዴልፊ ግሪክ የሄደ ሰው ነበር። ይህ ሰው እንደ ግሪክ አፈታሪክ ቫምፓየር የሆነው በግሪክ አማልክት በደረሰበት ተክታታይ እርግማንና ምርቃት ወይም ባርኮት እንደሆነም ያስረዳሉ። የዚህ ወጣት የቫምፓየርነት ጉዞ የጀመረውም በግሪኩ የፀሐይ አምላክ በአፖሎ ነበር። አፖሎም ይህን ወጣት ፀሐይ በነካው ቁጥር ቆዳው እንዲቃጠልና እንዲነድ ይረግመዋል። ቀጥሎም ይህ ወጣት እርግማኑ የምድር በታች አምላክ በሆነው በሄድስ ቀጠለ። ማለትም አምብሮጊዮ ነፍሱን ለሄድስ ይቆምርበታል። ነፍሱም በሄድስ እጅ ሆነች። ሲቀጥልም ደግሞ የአፖሎ እህት የሆነችው የጨረቃና የአደን አምላክ ተብላ የምትቆጠረው አርጠሚስ ብረት በነካው ቁጥር ቆዳው እንዲቃጠልና እንዲለበለብ ተረግመዋለች። በኋላ ላይ ግን አርጠሚስ የወጣት አምብሮጊዮን ከአፖሎ ወይም ከወንድሟ መከላከል ትጀምራለች። አምብሮጊዮንም ተባርከዋለች። በመጀመሪያ ያለመሞት ወይም የዘላለማዊነትን ጸጋ ትሰጠዋለች። ቀጥላም አርጠሚስ የፍጥነትና የጥንካሬን ስጦታ ትሰጠውና እጅግ ፈጣንና ጠንካራ ይሆናል። አሁንም ደግሞ አርጠሚስ የአደንን ጸጋ ትሰጠዋለች። አምብሮጊዮም ከአርጠሚስ ቀጥሎ እጅግ ኃያል አዳኝ ይሆናል። አርጠሚስም ይህን ሁሉ ስጦታ ብትሰጠውም በፀሐይና በብረት የመቃጠሉ እንዲሁም ሁሉም እርግማኑ አልጠፋለትም ነበርና የተሰጠውን ጸጋ ከእርግማኑ ጋር አብሮ ይዞ መኖር ጀመረ። አምብሮጊዮም ከዚህ ሁሉ እርግማንና መባረክ በኋላ በታሪክ የመጀመሪያው ቫምፓየር ይሆናል። ከዚህም በኋላ የመጀመሪያው ቫምፓየር አምብሮጊዮ የውሃ ዶሮ ወይም ዳክዬ የሆነችውን የአዋፍ ዝርያ ወይም ደግሞ ዜ ተብላ የምትታወቀውን የአዋፍ ዝርያ እያደነ ደሟን ወደ እንደ ቀለም በመጠቀም ሴሌን ለተባለችው ለሚወዳ ሴት የፍቅር ግጥም ይጽፍላት እንደነበር የግሪክ አፈ ታሪክ ያስረዳል። ከዛም
ሙሉ በሙሉ ቫምፓየር የሆነው አምብሮኪዮ ይኖርበት ከነበረው ከግሪክ ዴልፊ በመውጣት ወደ ትውልድ ሀገሩ ወደ ጣሊያን ፍሎረንስ ይመለሳል። እዛም ሄዶ በታሪክ የመጀመሪያውን የቫምፓየር ጎሳ ይመሰርታል። ቫምፓየር የሚኮነው የቫምፓየሩ ደም ወደ ጤነኛው ደም ሲቀላቀል አሊያም ደግሞ ቫምፓየሩ ጤነኛ የሆነ ሰው ሲነክስ ነውና፣ አምብሮኪዮ የመሰረተው የቫምፓየር ጎሳም ወደውና ፈቅደው ኃይልና ዘላለማዊነትን ሽተው በመጡና በተለያዩ ሰዎች እየተሞላ መጣ። ይህ ጎሳም በዚህ ሂደት በኃይልም በብዛትም በአቅምም እየጎለበተ ሄደ። ነገር ግን የሚያል ቁጥራቸው ቢበዛ ኃይላቸው ቢፈረጥም የአምብሮኪዮ በረከቱ ብቻ ሳይሆን እርግማኑም ተላልፎ ነበርና የአምብሮኪዮ ጠላት የሆነው ፀሐይ ለሌሎቹም ቫምፓየሮች ጠላት ሆነ። የአምብሮኪዮ ጠላት የሆነው ብረትም እንዲሁ ለሌሎችም አባላት ጠላት ነበረ። በኋላ ላይም እነዚህ በኃይል በብዛት ወይም በቁጥር እንዲሁም በአቅም እየጎሉበት የመጡት የቫምፓየር ጎሳ አባላቱ የእርስ በርስ ግጭት በመካከላቸው እየተፈጠረ መጣ። በጊዜ ሂደትም ብዙ የጎሳው አባላት የሆኑ ቫምፓየር የራሳቸውን ጎሳ ለመመስረት ጎሳቸውን ጥለው መውጣት ጀመሩ። ከዚህ ታሪክ በኋላ ግን ስለ አምብሮኪዮም ሆነ ስለሌሎች ስለቀሩት የጎሳ አባላት ታሪክ የሚናገር ብዙ ማስረጃ የለም። ብዙ ሰዎች ግን አምብሮኪዮ በፍሎረንስ ውስጥ ባልታወቀ ቦታ እንደሚገኝ ይናገራሉ፣ እስካሁን ድረስ ማለት ነው። በእርግጥ የከለያየነው ታሪክ የግሪክ አፈ ታሪክ ነውና ተአማኒነቱም በዛው ልክ የወረደ ነውና ወደ ቀጣዩ መላምት እንሂድ። ስለ ቫምፓየር ሲነሳ በሰዎች አእምሮ ውስጥ የማይጠፋ አንድ ሰው አለ፣ ድራኩላ። በእርግጥ ስለ ድራኩላ ብዙ ነገር ሰምታችሁ ሊሆን ይችላል፣ ለቁጥር የሚያዳግት ፊልምም ተሰርቶበታል። በእርግጥ ድራኩላ በ19ኛው ክፍለ ዘመን የተጻፈ ታዋቂ መጽሐፍ ላይ የነበረ ገጸ ባህሪ ሲሆን ከዛ በኋላም በጣም ብዙ ታሪኮች ያን መጽሐፍ መነሻ አድርገው ተነግሯል። በጣም ብዙ መጽሐፎችም ድራኩላ የተሰኘውን ገጸ ባህሪ አካተው ጽፈዋል። በመጀመሪያ ግን ስለ ድራኩላ የተጻፈው በብራም ስቶከር መጽሐፍ ላይ በ1897 ዓ.ም ነው። ነገር ግን ትክክለኛው ድራኩላ ማን ነው? ይህ የብዙሃኑ ጥያቄ ነው። ይህ ድራኩላ ተብሎ የሚታወቀው ሰው ትክክለኛ ስሙ ቭላድቴብስ ሶስተኛ ይባላል። ይህም ሰው በሮማንያ ውስጥ ባለች ዋላቻ ለተሰኘችው ግዛት አስተዳዳሪ የነበረ ሲሆን በጊዜ ሂደት ግን ሀገሩን ሮማንያን ከወራሪ ኃይል ለመታደግ ቫምፓየር እንደሆነ የሚነገርለት ልዑል የነበረ ሰው ነው። በእርግጥ የልዑል ቭላድቴብስ ሶስተኛ የተባለው ሰው ወይም ድራኩላ አብዛኛውን ጊዜ እንደ ደመጣጭ አውሬ ሳይሆን ሀገሩን ሮማንያን ወራሪ ከነበሩት ከኦቶማን ቱርኮች ኃይል እንዳታደገ ብሔራዊ ጀግና ነው የሚታየው። ሆነም ቀረም ግን በድራኩላ ዙሪያ ከአፈ ታሪክነት ያለፈ የተጣራ መረጃ የለም፣ ብዙዎችም ብዙ ነገር ቢሉም። በእርግጥ ብዙ ጊዜ ቫምፓየሮች ከሞቱ በኋላ ከመቃብር ወጥተው በሕይወት ያሉ ሰዎችን ለመጉዳት የሚጠጣሩ አውሬዎች እንደሆኑ በጣም ብዙ ታሪኮች ላይ አለ። ነገር ግን ይህ መላምት ሌላ ተጨማሪ መላምት ከመሆኑ ያለፈ ተጨባጭ ነገር ሊሰጠን አይችልም። አንዳንዶችም በቫምፓየሮች ዙሪያ ጥናት ያደረጉ ሰዎች የመጀመሪያው ቫምፓየሮች በጥንታዊቷ ግብጽ ከሌላ ዓለም ከመጡ አጋንንታዊ ፍጥሯን እንደመጡና እነሱን ፍጹም ሲያሉና አጋንንታዊ ፍጥሯን እንደሆኑም ይናገራሉ። ያም ሆነ ይህ ግን በጣም ብዙ መላምቶች በቫምፓየር ዙሪያ ቢሰነዘሩም ወጥ የሆነ ድምዳሜ ላይ ግን መድረስ እጅግ አስቸጋሪ ነገር ነው። አንዳንዶች ቫምፓየር የሚባል ነገር የለም፣ ፍጹም ሐሰተኛና ከአፈ ታሪክነት ያላለፈ ታሪክ ነው ሲሉ፣ በተቃራኒ ደግሞ አንዳንዶች በእርግጥም ቫምፓየር የሚባል ነገር እንዳለና በዛም ታሪኩ ዙሪያ በጣም ብዙ ምርምሮችን እያደረጉ መጽሐፍም ሲጽፉ ይስተዋላል። ስለዚህ መላምቶቹን እንዲህ ከተነተንኩላችሁ አሁን ደግሞ በዘመናችን በዚህ በ21ኛው መቶ ክፍለ ዘመን ስላሉት ቫምፓየሮች ነን ብለው በሚዲያም በሶሻል ሚዲያም ስለሚታወቁ ሁለት ጥንዶች ልንገራችሁ። ስማቸው ቫኒያን እንዲሁም ኤተሪያ ዳሪክ ይባላሉ። እንግሊዛውያን ጥንዶች ናቸው። እነዚህም ጥንዶች ራሳቸው እውነተኛ ቫምፓየሮች እንደሆኑ ይናገራሉ። ምንም እንኳን በመቃብር ሳይጠኑስ ባይተኙም፣ ነገር ግን በሚሰቀጥጥ ሁኔታ የሰው እንደሚጠጣሉ በግድ አንገት ነክሰው ሳይሆን ግን ደማቸውን የሚያገኙት በፍቃደኝነት ላይ ተመስርተው ነው። ነገር ግን የሰው እንደሚጠጣሉ። እንዲህ አይነት የቫምፓየር ጥንዶችም እነዚህ ብቻ ሳይሆኑ ሌሎችም በዛም በጣም ብዙ ጥንዶች አሉ። ስለ እነሱ በሌላ ሰፋ ባለ ቪዲዮ በቅርቡ ነግራችኋለሁ። ውድ ይህንን ቪዲዮ በትዕግስት ተከታተላችሁ የጨረሳችሁ ተከታታዮቼ፣ ለዛሬ በቫምፓየር ዙሪያ ያሰናዳውላችሁ ቪዲዮ ይህንን ይመስል ነበር። እናንተም ይህን የመሰሉና ሌሎችም አስገራሚ፣ አስደናቂ፣ አስደሳች፣ አስፈሪ እንዲሁም ታሪካዊ ይዘት አላቸው ብለን የመረጥናቸውን ታሪኮች ወደ እናንተ ይደርሱ ዘንድ የሰብስክራይብ ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮውን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ደግሞ በኮመንት መስጫ ሳጥን ውስጥ በመግባት ሀሳብ አስተያየታችሁን ታሰፍሩልን ይደርሰናል። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። አበቃው።